አንድ አምላክ በሚሆን በአቦል በመንፈስ ቅዱስ ስም ስለ ጌታችን ኢየሱስ ክርስቶስ ሰማዕት የሆነች የብርክት የክብርት ቅድስት አርሴማና በላዩ ያለው የጌታችን ኢየሱስ ክርስቶስ የኃይል ብርታት እያዩ በሚያረጅ ሥጋቸው ኗሪ በሆነ ነፍሳቸው የትዕግሥትን ብርታት ያሳዩ ዘንድ የወንጀለኞችን ስህተቶችንና መከራቸውን እየናቁ የዚህን ዓለም መከራዎችን እያቃለሉ እግዚአብሔር ለወዳጆቹ ያዘጋጀውን የማያረጀውንና የማይጠፋውን መልካሙን የዘላለም የኑሮ ብዛት ጣዕም ያገኙ ዘንድ በብዙ ገድልና ትዕግሥት በጌታችን በኢየሱስ ክርስቶስም ከእርሷ ጋር ሰማዕት የሆኑ የ27ቱ ሰማዕት በኅዳር ወር የሚነበብ ገድልና ሰማዕትነት ይህ ነው። ገድለ አርሴማ ዘኅዳር። ስለዚህ እግዚአብሔር ከነዚህ ከ27 ሰማዕታት በረከትን ይስጠን፣ ከብጽዕት ብርክት ቅድስት አርሴማም የረድኤትን ኃይል ያድለን። የቅድስት አርሴማ ጸሎትና በረከት ከሁላችን ጋር ለዘላለሙ ይኖር አሜን። ከዚህም የብጽዕት ቅድስት አርሴማን የልደቷን መነሻ እንናገራለን። በዚያም ዘመን ክቡራን ከሆኑ ካህናት ሌዋውያን ከኃያላን ነገሥታት ወገን የሆነ ስሙ ቴዎድሮስ የሚባል አንድ ሰው ነበር። ከቤተ ክርስቲያን ሹሞች ካህናትና ሃይማኖታቸው የቀና ከሆኑ ከጳጳሳት አለቆች ወገን ስሟ በረክት አትኖሲያና የምትባል ክብርት የሆነች ሴትን አገባ። እነርሱም እግዚአብሔርን የሚፈሩ ጻድቃን ነበሩ። በጾምና በጸሎት በልመናና በስግደት በትጋት የጸኑ ነበሩ። ሁሉ ጊዜም በትግስትና በንጽህና ይጋደሉ ነበር። በጸሎት በቁርባንና በማጠንትም ጊዜ ወደ ቤተ ክርስቲያን ይገሰግሱ ነበር። ነገር ግን ልጅን መውለድ ተሳናቸው። እስከ እርጅናውም ድረስ መሃን ሆኑ። ስለዚህም ብርክት አትኖሲያና ታዝን ታለቅስ ነበር፣ መውለድ ተስኗታልና። በብዙ ሐዘንም ጌታ ኢየሱስ ክርስቶስ ሆይ መልካም ፍሬ ወንድ ልጅን ወይም ሴት ልጅን ስጠኝ እንጂ ፍሬ የሌለው ሰው ከንቱ ሆን ዘንድ አታደርገኝ። አንተ ከወደድከው ሁሉ ይቻላልና የሚሳንህም የለምና እያለች ዘወትር ወደ እግዚአብሔር ትጸልይ ነበር። ስለዚህም በሰማይና በምድር የሚኖር ፍሬን ስጠኝ፣ በምድር የሚኖር ፍሬ የፈቀድክልኝ ከሌለ በሰማይ የሚኖር ፍሬ ስጠኝ፣ በሁለት ሥርዓት ትቅጣኝ። ጌታዬ አምላኬ መድኃኒቴ ነፍሴን ይቅር በላት፣ ካለኝታዬም አታሳፍረኝ። የሚያስደስትህን አደርግ ዘንድ ለዘላለም የሚኖር ፍሬ ስጠኝ። ጌታዬና አምላኬ ሆይ የተናቀችና የተቸገረች ያዘነችና የተከዘች እኔን ባሪያህን ቸል አትበለኝ። በጥበብህ ኃይል ሰማይን ምድርን ባሕርና በውስጡ ያለውን ሁሉ የፈጠር እግዚአብሔር አምላኬ ሆይ አትጸየፈኝ። በመልካም አገልግሎት በመመስገኛ አዳራሽ የሚያገለግሉ የቅዱሳን አባቶቻችን የሚቃጠል መሥዋዕታቸው የቁርባናቸውና የዕጣናቸውን መዓዛ የተቀበልክ ሆይ በማኅፀኗ የተሸከመችኝን የእናቴን እንባ ያን ጊዜ አስብ፣ ለእናቴ የበኩር ልጇ ነኝና። በብዙ ልቅሶና ሐዘን በትጋት በትሕትና ለችግረኞችና ለጦማ ዳሪዎች በመመጽወት እንደዚህ ስትጸልይ እግዚአብሔር የልቧን ብርታት ባየ ጊዜ ስለ እርሷ ይጸልይ ዘንድ ስሙ ልድዮስ የሚባልን የቂሳሪያ ሊቀ ጳጳሳት ወንድሟን አዘዘው። እርሱም ስለ እርሷ ጸለየ፣ በመልካም ጠባይም እጅግ ይወዳታልና። ስለዚህም እግዚአብሔር የጳጳሳቱን አለቃ ጸሎትና የብርክት አትኖሲያን ልቅሶ ሰማ። መልኳ ያማረ የምታስፈራ ያችን ልጅ ሰጣት። ይህችውም ቅድስት አርሴማ ናት። እስከ 3 ዓመትም ድረስ አሳደገቻት። ከዚህም በኋላ አምላክን በወለደች በእመቤታችን ማርያም ስም ለተሰራች ቤተ ክርስቲያን ታገለግል ዘንድ ሰጠቻት። ከ12 ዓመትም በኋላ
አባትና እናቷ ከካህናት ወገን ሆነ መልካም ጎልማሳን ያጋቧት ዘንድ ወደዱ። ይህች ቅድስት አርሴማ ግን ይህን አልወደደችው። ነገር ግን እንደ ሕጋቸው ሰርግ አድርገው በእርሷ ሰርግ ታላቅ ደስታ ተደሰቱ። የብጽዕት ቅድስት አርሴማ የፊቷ ውበት እጹብ ድንቅ ነውና በዚያን ዘመን በዚያ አገር ውስጥ ከፊቷም ሆነ ከኋላዋ በመልክና በውበት የሚመስላት የለም። ይህን ዓለም በመናቅ ክርስቶስን ከተከተሉት ቅዱሳት ደናግልንስ መቤትና የእውነት ፀሐይ ከሆነች ከመቤታችን ማርያም በቀር 15 ዓመትም ከሆናት በኋላ ከካህዲው ንጉሥ ዲዮቅልጥያኖስን ሰይጣን አነሳሳው። ካህዲው ንጉሥ ዲዮቅልጥያኖስም ሚስት ያገባ ዘንድ በመልኳ ውብ የሆነች ሴት ልጅን ፈለገ። መልኳ ውብ የሆነች አንዲት ሴት ልጅን ይመርጡለት ዘንድ በሀገሩ ሁሉ እንዲሄዱ በሰሌዳም መልኳንና ቅርጿን ሁሉ ስለው ይገልጡለት ዘንድ ሰዓሊዎችን አዘዘ። እነዚያም ሰዓሊዎች ወደ ሮሜ አገር በደረሱ ጊዜ አንድ የደናግል ገዳም አገኙ። በዚያም ያችን ድንግል ቅድስት አርሴማን አገኟት። ይህች ቅድስት አርሴማም ደም ግባቷ ያማረ መልኳ የሚያስደንቅ ነበር። በዚያም በደናግሉ ገዳም ውስጥ በመልክ እንደርሷ ያለ ቆንጆ የለም፣ በመልክም የሚመስላት የለም። በዚያ ሰዓሊዎች ስዕሏን ስለው ለንጉሥ ዲዮቅልጥያኖስ ላኩ። ንጉሡም ስዕሏን ባየ ጊዜ ፈጽሞ ተደሰተ። ስለ ሰርጉ እንዲመጡ ሕዝቡን ይጠሯቸው ዘንድ ወደ ነገሥታቱና ወደ መኳንንቱ ላከ። ደናግሉም ይህን ነገር ባወቁ ጊዜ አለቀሱ። ተነስተውም እንዲረዳቸውና በድንግልና እንዲጠብቃቸው እግዚአብሔርን ለመኑት። ከዚያም ገዳም ወጡ። ወደ ንጉሥ ድርጣድስ የግዛት ሀገር ወደ አርማንያም ደረሱ። በምድረ በዳ ዋሻዎችም ተቀመጡ። ቁጥራቸው 75 ወንዶችና ሴቶች ከደናግል ውስጥ 39 ነበሩ። በትልቅ ችግርም ተቀመጡ። ምግባቸውን የሚያገኙ አልነበሩ። ከነርሱ አንዲቷ መብራት ሰራ ነበረች። ከዚህችም ሴት ሥራ ይመገቡ ነበር። ንጉሥ ዲዮቅልጥያኖስም ቅድስት አርሴማን በፈለጋት ጊዜ አላገኛትም። ነገር ግን በምድረ አርማንያ እንዳለች ስለ እርሷ ሰማ። ቅድስት አርሴማን ይዞ እንዲልክለት ወደ አርማንያው ንጉሥ ድርጣድስ መልእክትን ላከ። እንዲህም አለው፣ ጠብቅልኝ፣ ወደ እኔም ላካት። የቅድስት አርሴማንም ሥራ ለንጉሥ ድርጣድስ አስረዱት። በዚያን ዘመንም ንጉሥ ድርጣድስ ለጣዖት የሚሰግድ ፀሐይንና ጨረቃን የሚያመልክ ነበር። ዳግመኛም የብልሃተኛ የእጅ ሥራ የሆኑትን እንጨትና ድንጋይም ያመልክ ነበር። በቤቱ አስቀምጦ አማልክት ብሎ ይጠራቸው ነበር። እንደ ፈጣሪው እግዚአብሔርም ያከብራቸው ነበር። ስለዚህም ነገር ከእርሱ ጋር ለጣዖት እንዲሰግዱ በማስገደድ የሀገሩን ሰዎች ያወካቸው ነበር። በልቡ ሰይጣን ገብቷልና በውስጡም መንፈስ ቅዱስ ስለሌለ እግዚአብሔርን ትቶታልና። ይህ ንጉሥ ድርጣድስ በሶርያ አገር ከደማስቆ ጀምሮ እስከ ቂሳሪያ ወንዝና አፍራጦስ ድረስ የሾመ ስሙ ጤልሜዎስ የሚባል ገዥ ነበረው። እሱም እንደ ነጣቂ ተኩላ ነበር። የአለቃውን ትእዛዝ ለመፈጸም ከክርስቲያን ወገኖች ያገኘውን ሁሉ ለጣዖት እንዲሰግዱ ያስገድዳቸው ነበር። እንዲሁም የክርስቲያን ወገኖችን ለርኩሳን ጣዖታቱ ያሰግዳቸው ዘንድ ይዛቸው ነበር። ብዙዎችንም በማስገደድ ያስታቸው ነበር። ስለ ክርስቶስም ፍቅርም ከክርስቲያኖች ለጣዖት ይሰግዱ ዘንድ እምቢ ያሉ ነበሩ። እነዚህንም ይመሰገንባቸው ዘንድ ወደ ንጉሡ ድርጣድስ እስከሚወስዳቸው ድረስ በእስር ቤት ያስሯቸው ዘንድ አዘዙ። ከዚህም በኋላ በእስር ቤት የታሰሩትን አወጣቸው። ሌሎችንም በቂሳሪያ የያዛቸውን እጃቸውን በሰንሰለት አስሮ በአለንጋና በበትር ይገርፋቸው ጀመር። ቅድስት አርሴማ ግን በአዳራሿ ሰገነት ትጸልይ ነበረች። መጽሐፍቷንም እንደ ልማዷ ታነብ ነበር።
የምታነበውም ቃል ለመበተን ብቻ አይደለም። አንብባ በየሀገሩ ቋንቋ ለመተርጎም ነበር እንጂ ለመስማት በሚቻል መጠን ባስተዋይ ልቡናም ትገነዘበው ነበር። ሐዋርያው ሕግን ሁሉ የሚሰራ በአንዲት ቢስት በኑሮው ውስጥ ወንጀለኛና በደለኛ ይሆናል እንዳለው፣ ይህች ቅድስት አርሴማም የመጽሐፍትን ሕጎች በጥንቃቄ ትጠብቃቸው ነበር። ያን ጊዜም ብጽዕት አርሴማ እነዚህን ሰማዕታት ሲገርፏቸው ባየች ጊዜ ስለ እነርሱ ጠየቀች። ስለ ክርስቶስም እንደሚገርፏቸው ነገሯ። ያን ጊዜም እንቧን ከዓይኖቿ በፊቷ ላይ አፈሰሰች። ስለ እነዚህ ሰማዕት ትጸልይ ዘንድ በልብ ጭንቀት ወደ ሰማይ አንጋጠጠች። ከዚያም በኋላ ከእግዚአብሔር ዘንድ ተገልጦላት የብርሃን አክሊል የያዙ ብሩህ መላእክትን አየች። ለእነዚህ ሰማዕት ይሰጧቸውና ይሸልሟቸው ዘንድ ያን ጊዜም ብጽዕት ቅድስት አርሴማ በታላቅ ቃል እየጮኸች ስለ ቅዱስ ስምህ ሰማዕት እንሆን ዘንድ ጌታዬና አምላኬ ሆይ እርዳኝ እያለች ከቤቷ አዳራሽ ሰገነት ወረደች። ከዚያም በኋላ ልብሷን ለብሳ ወደ እነርሱ ሄደች። ብጽዕት ቅድስት አርሴማ በቀረበች ጊዜ ገዥ ጤልሜዎስ አያት። ባያትም ጊዜ ደነገጠ፣ ልቡም ታወከ። ወደ ቤትም ትሄድ ዘንድ አዘዘ። ዳግመኛም የሚገርፏቸውንም ይተዋቸው ዘንድ አዘዘ። እመቤቴ ቅድስት አርሴማ ሆይ ምን ሆንሽ? የመልክሽስ ውበት ይህን ያህል ሲሆን ከዚህ ምን አመጣሽ? ብጽዕት ቅድስት አርሴማ ሆይ አንቺ በሁሉ የተሸለምሽ ሲሆን ከቤትሽ ሰገነት ያወጣሽ ሥራ ምንድን ነው? ለመከራስ ወደ እኛ ትመጪ ዘንድ ያስጨነቀሽ ምንድን ነው? አንቺ ያስኳቸውን ስለ እኔ ተዋቸው ብቲ፣ እኔም ከግርፋታቸው ስለ አንቺ ተዋቸዋለሁ፣ የምትወጃቸውንም ሌሎቹንም አላት። ያን ጊዜም ብጽዕት አርሴማ ቅድስት ቀኝና ግራዋን ደረቷንና ሰውነቶቿን ሁሉ በትምህርተ መስቀል ፊቷንም አማተበች። ገዢውንም ትሰድበው ጀመረ እንዲህ እያለች፣ አንተ ዝንጉና ወንጀለኛ፣ እነዚህን የጨከኑ የክርስቶስን ሰማዕታት ስለ እኔ ለምን ትተዋቸዋለህ? እነሱ ስለ ክርስቶስ ስም ሰማዕት የሆኑ ዘንድ የተዘጋጁ ናቸው። ብሩህ የሆነ የመንግሥተ ሰማያትም አክሊልም ተዘጋጅቶላቸዋልና እኔም በጌታዬ በአምላኬ እስከምመሰገን ድረስ የእነዚህን ቅዱሳን ሰማዕት መከራዎችን እሸከም ዘንድ ወዳለሁ። በእግዚአብሔር በአምላኬ ዘንድ የእነርሱን የክብር አክሊል አገኝ ዘንድ። ነገር ግን በሥጋዬ የእነሱን መከራ አቀበል ዘንድ የእነዚህን ቅዱሳን የበረከት ነጠብጣብና የአምላኬ የምሕረቱ ጸጋ ይድረሰኝ፣ ሞቴም ሕይወቴም ከእነርሱ ጋር ትሁን አለች። እኛንም እንደ እነርሱ ጌታችን አምላካችን በሰማያት ላለው የመንግሥት ክብር የተዘጋጀን ያድርገን። በብጽዕት ቅድስት አርሴማም የረድኤት ኃይል ከገሃነመ እሳት ያድነን ለዘላለሙ አሜን።